ወይዘሮ ብርሃን ገብረና አቶ ግርማይ በየነ የኢሮፕ ወረዳ ነዋሪዎች ናቸው። እንደ ሁሉም የትግራይ አካባቢዎች የአምባገነኑ ኢሳያስ ሰራዊትና የፋሽስቱ ወታደሮች በሚኖሩበት አካባቢ በርካታ ንጹሃንን ገድለዋል፣ ሴቶችን ደፍረዋል፣ ሀብት ንብረት አቃጥለዋል፣ አውድመዋል። ይሄን ሁሉ ግፍ መቋቋም አቅቶት ብሶት የወለደው የትግራይ ሰራዊት ታዲያ ባገኘው ድል ደስተኞች መሆናቸውንም ይናገራሉ። ሻዕቢያ ዘይገበረ ግፍዒ የለናም ዛዓዲ ደቂ ኣንስትዮ ተደፍረን እየን ኣቃይሽቲ የአምባገነኑ ኢሳያስ ሰራዊት ያልሰራው ግፍ የለም። ሴቶች ተደፍረዋል፣ ቄሶች ታርደዋል፣ ያልወደመ ቤት ያልወደመ ተቋም የለም። ህፃን ሳይል አዋቂ ሳይል ንጹሃን ዜጎችን ገድሏል። የ12 ዓመትና የ15 ዓመት ታዳጊዎች ምንም በማያውቁት ገድለው ጥለዋቸው የጅብ እራት ሆነዋል። ነብሰ ጥሮችንም አራስ እናቶችም ሳይቀር ደፍረዋል። የአሉላ ዘመቻ መግለጽ ይከብደኛል። ምንም እንኳን 8 ወራት ከባድ ጊዜ ብናሳልፍም ከዛ በኋላ በጣም ተደስተናል። በአጭር ወራት ውስጥ ድል ተጎናጽፈዋል፣ ደስ ብሎናል። ብርክት ዝበለ ህዝቢ ሻዕቢያ ይኹን እንቱ ናይ አብይ ሰራዊት የኤርትራና የአብይ ወታደሮች በርካታ ንጹሃን ወገኖቻችን ያለምንም ጥፋታቸው በግፍ ገድለውብናል። በኢሮፕ ወረዳ አሁንም በአምባገነኑ የኢሳያስ ሰራዊት የተያዙ ቦታዎች እንዳሉና ህዝባችን አሁንም በእነዚህ ጨቋኝ ኃይሎች እየተሰቃየ ነው ያሉት ነዋሪዎቹ፣ መላው ትግራይ ነጻ እስኪወጣና ወደ ቀድሞ ሰላማችን እስክንመለስ ድረስ ትግላችን አሁንም መቀጠል አለበት ብለዋል። ጣቢያ እንዳልገዳ በሙሉ አብ ኢዱ ዘሎ አሁንም ወደ 3 ጣቢያዎች በኤርትራ ሰራዊት ስር ነው ያሉት። ህዝባችን አሁንም እየተፈናቀለ ነው። ከቤቱ አፈናቅለውት ላስቲክ ዘርግቶ ነው እየኖረ ያለው። አሁንም ግፍ መፈጸማቸውን ቀጥለዋል። መልዩ አብ ዝጣቢያታት ሐዚ አብ ወረደ ኢሮብ በተለይ ሕናብ ዘለናዩ አካባቢ በኢሮፕ ወረዳ አሁንም ጠላት ያለባቸው አካባቢዎች አሉ። አሁንም በወሬ ስንሰማ በጠላት ስር ያለው ህዝባችን እየተገደለ ነው ያለው። ግፍ መስራት አሁንም አላቆሙ። እነዚህ አስተያየት ሰጮች አክለውም ነገሮች በሰላማዊ መንገድ ቢፈቱ እንደሚመርጡ፣ ነገር ግን የፋሽስቱ ቡድን አሻፈረኝ ካለ የኢሮፕ ህዝብ እንደ ከዚህ ቀደሙ ከትግራይ መንግስትና ሰራዊት ጎን ተሰልፎ እንደሚታገል ገልጸዋል።